የእግዚአብሔር ፍቅር ቻላል ይዋቀዩ ጌታችን ኢየሱስ ክርስቶስ ጸጋ ቻላል ይቆጣቀኝ ሁላችሁ ጋር ይሁን እንደገሰምጣ ዛሬ እግዚአብሔር ወደውና ፈቅዶ አራዋቀዩ ቻላል ይቆጣ የእግዚአብሔርን ቃል የምንከፋፈልበት ሰዓት ይሆናል ይብዋቀዩ ይሮን ኦሌን ይርማኑታ የእግዚአብሔር ሰላምታ ከሁላችሁ ጋር ይሁን አጋዋቀዩ ሁሉ መከሰምጣ ኢየሱስ ክርስቶስ ትናንትና ዛሬ ኢየሱስ ክርስቶስ ካለ ይሰራለ ስለ ዘላለም ያው ነው አንገበራበራ ጥስማራ የእግዚአብሔር ቃል ሁሉ ግዜ አድስ ነው ድብዋቀዩ ይሮን ድማራ ማረዳ ማረዳ አድስ ነው የናማ ከናማ ይዋራ ታማኝነት ብዙ ነው ይላል አማና መማሳስ ባየረ ስለዚህ እግዚአብሔር ቃሉን እንዲገልጽልን እንጸልያለን ካናፋማ ቢዛዋቀዩ ከነው ይብሱ ወልማን ካራ እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ የባሪያ ባገኛው ፋት ያስተምራቸው ዘንድ መልካም መንፈስ ሰጣቸው ሁሉ ንጻፍ የሚያስተምር መልካም ያንተ መንፈስ ሰጠን አካ ኢሳምበርስ ሶብራ ጋር ይገነጭ ለመጫፍ ነጅራ አብሪ ጋር ይንፈከን መጻፍት እንድናስተውል በኢየሱስ ስም አምራችን ከመተልን አካ ጫፈተውላ ወኑቲ ሰሙን ከኛን ባሪ የምሰሙ ሰዎች ሁሉ የተባረኩ ይሁኑ ወርዳ ጋር እንድ መቃ ኢየሱስን ከኔ ቢሆማናታ ያንተ ነሰብና ፈቃድ ያገልግሉ ያደከ አታጃጅላ አንተ ብቻ በኢየሱስ ስም ለፍ አድርጉ ወንድ በርከት መርገም በኢየሱስ ስም ሰበር ከሁሉም ላይ አባርስ መቃ ኢየሱስን ከንጨብ ያለው የዘላለም አምላክ እግዚአብሔር ሆይ አንተ ብቻ ለፍ ወቀዩ ወቀበራበራ አድርጉ ወንድ በርከት የምሰሙ ሰዎች ሁሉ የተባረኩ ይሁኑ ነምኒ ጠጋ ወንድ ከኔ ፈማናታ የተቀደሱ ይሁኑ ካንኩልኩላ አራታ ሐሳብና ከፍቃድ ጋር ይጣበቁ ያደገ ፈቀቀ ከትካን ካሪቲ አማናታ ዛብሮይ ስለሉም ነገር ተመስገን የዋቀየ ጎፍታዋን እንደማገለኒ ሲባ በኢየሱስ ጌታ ስም መቃጎፍታ ከኛ ኢየሱስን አሜን አሜን። ዛሬ የእግዚአብሔርን ቃል እናየው አረድብ ዋቀየ ቀኑን ይላል የሐዋርያው የጳውሎስ መልእክት ምዕራፍ 6 ቁጥር 20 እስከ 23 ሐዋርያው ጳውሎስ መልእክት ምዕራፍ 6 ቁጥር 20 እስከ 23 ነው። እርግም ብቻ ጳውሎስ ከነኒ በረሴ ገረወረ ሮሜ ገረወረ ሮማ ሰኒ በረሴ ቆቆናጃ ድደማማደም ሰዴት ድደማት ያንገል ድደም ሰዴት ይላል ሮማንስ ቻፕተር 6 ቨርስ 23 አሉም سنበብ እንሰማለን ያጣት ባሪያዎች ሳላችሁ ከጽድቅ ነጻ ነበራችሁና እንግዲህ ዛሬ ከመታፈሩበት ነገር ያን ጊዜ ምን ፍሬ ነበራችሁ የዚህ ነገር መጨረሻው ሞት ነውና አሁን ግን ከአጣት አረነት ወጣችሁ ለእግዚአብሔር ተገስታችሁ ልትቀደሱ ፍሬ አላችሁ መጨረሻው የዘላለም ህይወት ነው ያጣት ደሞዝ ሞት ነውና የእግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ህይወት ነው ማጋጎፍታይ ሲወረም ፋቲና እንደበዛ እርጋግራ ወራ ሮማቲ እርገምትች ጳውሎስ በረሴ ወቆናጃ ድደማንገድ ደምሰዴት ገርቦታ ጭቡ የሞቱርተን ቀጀልማዳፍ አቦማሙ ጀላባተኒ ቱርተን ኤጋ ወጂንከሰን የሮሰና ኢጃ አጣሚ ከነሬ ኢጃ እኒ ከኑ ሰነቲ አማ የላቱ የላታኒ ቱርተን ወንቲኩኒ ሁንዲኑ ገረዱማቲ ድዋቲ ሲንገስ አማ ገሩ ጩቡ ጀላባተኒ ጀቶታ ዋቀዮታ ተኒት ኩኒስ ቀጀልማራ ኢጀጀቢን ኢጀስኒፒ ወዳቴ ገራ ኡማቲ ጅሬኛ በራበራቲ እንገሰ ድደሚ ሰዲራ በእኛና መጭቡ ሆጀቱ ዱአ ኬን ዋቀዮ እኒ ክርስቶስ ኢየሱስ ጎፍታ ኬኛ ወጅን ቶላ ኑ ኬነመ ገሩ ጅሬኛ በራበራቲ አሜን
በዚህ ስፍራ ላይ አንድ አርስት ያዝነው እድወገናት ማታዱሬ ካንቀበነ የእግዚአብሔር የጸጋ ስጦታ ግን ከናን ዋቀ ከናን አያና ዋቀዩ ገሩ የዘላለም ሕይወት ነው ትሬኛ ባራባራት ሰጀሉታ እዚህ ላይ ነው የምናየው ካናራት ላላይቹ ቁጥር 20 ላይ ምን ላል ለቆብሰ ድደመራ ማልጀዳ ያጥያት ባሮች ሳላችሁ ከጽድቅ ነጻ ነበራችሁ ላል ለቆብሰ ድደመራቲ ገርቦማ ገርቦተ ጭቡ የሞቱልተኒ ቀጀልና ፊ አቦሙሙ ጀላባተኒ ቱርተን ጀላ ይህ ማለት አቀጨጩኒ ሰው ክርስቶስን ሳይቀበር ሲቀር ነምኒ ክርስቶስን ቱፍራቲኒ ሮአፎች ያጥያት ባሪያ ነው ገርበጭ ቡቴቾ ማንንም ሰው ለሚከብል ከክርስቶስ ውጪ የሆነ ክርስቶስን አለዩተ ያጣት ባሪያ ነው ገርበጭ ቡቴቻ ሁልጊዜ ይሮንድ ከክርስቶስ ውጪ የሆነ ሰዎች ለምን ክርስቶስ ራአለታን ባሮች ናቸው ገርቦቴቾ የምን ባሮች ገርቦቴኙቲ ያጣት ባሮች ናቸው ገርበጭ ቡቴቾ ያጣት ባሪያዎች ገርቦታ ጨቦ ያጣት ባሪያዎች ማለት ገርቦታ ጨቦ ልጅ ያጣትን የምሰሩ ይሮንዳ ካን ጨቦጅ ተነቻ እንደውሃ አጣትንም ውሃ እንደምጠጣ አጣትን የምንለማመዱ ማለት ነው ነማ አካን ሞብሻን ጉት ጨቦ ልጎጆ ከክርስቶስ ውጪ የሆኑ ሰዎች ሁልጊዜ ያጣት ባሪያ ናቸው ነምኒ ክርስቶስን አለ የሞጅራት ይሮንዱማ ገርበ ጨቦ ተይቻ እንግዲህ ዛሬ ከመጣፈርበት ያን ጊዜ ምን ፍሬ ነበራችሁ ላይ የሮዛና ከሰጥቲ ያቀሚ ቀብዱ ትርታን አማ እጀተሚት የእግዚአብሔር ቃል ስናገር ቢዋጋ የሮርበቱ ፍሬ ከለለው ከጨለማ ስራ ጋር አትተባበሩ ይላል እጀከን ቀምነ ወጂዱ ካና ወጂኑ ሊንገሊና የእግዚአብሔር ቃል አከዱ ቢዋጋ ይወት ፍሬ ማጣት ማለት እጀዳቡ ጀቹኒ ያጣት ባሪያ መሆን ማለት ነው ገርበጭቡ ተውየቹ ያጣት ባሪያ የሆኑ ሰዎች ነሞን ይገርበጭ ቡዮታን በእግዚአብሔር ዘንድ ፍሬ ያላቸው ዋቀየ ቡኬት እጄን ቀበኔያቸው የዚህ ነገር መጨረሻው ይላል ኡምኒ ካናዳጅ ፍሬ ማጣት ብቻ ሳይሆን እጀረቡ ድዋቱን ታይን ሞት ነው ዱአይ አሁን ግን ካጣት አረነት ወጣችሁ ይላል አማገር ውጭ ቡጀላ ባተኒ ለእግዚአብሔር ተገስታችሁ ዋቀዩ አፍ ተፈተኒ ለትቀደሱ ፍሬ አላችሁ ለ ቁልቁላው ዳፍ ይያቀብዱጃ መጨረሻ ደሞ ምን ይላል ምን ዛማ ማልጀዳ ነው የዘላለም ህይወት ነው ትሬኛ ባራባራተካ ያጣት ደሞዝ ሞት ነው ይላል ገቴን ጭቡዳ ዱአይ ያው ሰው ሰሰራ ምንድነው የሚያገኘው ናምኒሮ ጀቦጀት ማለከተቹዳ ኖ ሰው ሰሰራ ለራሱ የጉልበት ስራ ሰሰራ ማለት ነው ወይ ደሞ ስራ ሰሰራ ናምኒሮ ጀጀት ይሮክን ደለጋ ይሮ ደለጉ በየሳምንቱ ወይ ደሞ በሁለት ሳምንቱ ወይ ደሞ በየወሩ አንድ ነገር ይጣበቃል ተርባኑን ደሳ ይሮክን ሞ ተርባላማኒ ሰዓት ወጀቱት ትገሩ አንተ ተኮኔ አንድ አንድ ካምፓኒዎች በሳምንት ከፍላሉ ካምፓኒውን ተቆጥቆ ተርባኒን ከነ ሌሎቹ ደግሞ በሁለት ሳምንት ከፍላሉ ካምብራኒን ለተርባላማን ከነ ሌሎቹ ደግሞ በወር ከፍላሉ ኮሪ ካምብራኒን ለጃን ከነ የደሞዝ አከፋፈል ስርዓት ማለት ነው የጋ የሮ አካታት ሚንዳ ከነ ነኝ የጮ የእግዚአብሔር ቃል በዚህ ስራ ስናገር ቢዋቀየው እንደሆነ ትገሩ ይረዱበት ያጣ ደሞዝ ሞት ነው ይላል ገቲን ጭቡራ አድዋጀ ሰዋጣትን ከሰራ ናምኒዮ ጭቦጀት ማንንም ከክርስቶስ ውጪ የሆነ ሰው እኛም ትለ ክርስቶስን አለከንተ ደሞዝ አለው ሜንዳ ቀባይቾ ይህ ደሞዝ ምንድነው ሜንዳን ኮኒ ከማልጀቹራ የሞት ደሞዝ ነው ሜንዳንሳ ዱአይቹራ በእኛን ነማ ጭቦጀቱ ዱአዋን ጀርጀቻ ያጣ ደሞዝ ሞት ነው ይላል ገቲኒ ነማ ጭቦጀቱዳ ዱአ አጥያትን ሞት ደሞ ዝም ብሎ ስጋዊ ሞት ብቻ አይደለም ዱይ ስለዚህ ማጫል ባለ ፎን ማሰዱ አመት የጨቃ
ሁለት አይነት ሞት አለ። ዱዓ ለማትጅራ ጌታ ኢየሱስ ክርስቶስ ለአዋራስ ነገር እንደዚህ አላቸው። ጎፍታን ከኛ ኢየሱስ ይወራ ይርከመት ተውዱ በተከስጨ ፈርቶታሳት ከገድ ዝም ብሎ ሰዎችን አትፈሩላል ብሎ ሰዎችን አትፈሩ ብሎ ነሞተን ሶራትና ግዴ ግን ከገደለ በኋላ ነፍስን በጋለም ሰዓት የሚያኖረው እሱን ፍሩት ይላል። ነማ ፎን አጂሱ እንሶዳትና ገሩ ልቡ ዳፌ ፎን ማቲን ካኒ ቅሊሌ ከሰቡሱ ደንዶ ኢሰ ሱዳዳ ዋቀዩ እንጀቹ እሱን ፍሩት ይላል። ኢሰ ሱዳዳ ያጣ ደሞዝ ሞት ነው። ገቲን ጭቡራ ዱ ሷጣትን ከተለማመደ መጨረሻ ሞት ነው። ለምን ዮ ጭቡ ሻካሌ ኡምኒ ሳዱዋቹ ባጭሩ ገባማት ባሮጌ ማንነት ጅረኛ ሞፋማ የእግዚአብሔር መንግስት ማውራት አይቻለም። ሞትማ ዋቃራሉ እንደዳ ፍሬ ከለለው ከጨለማ ስራ ጋር አትተባበሩ ይላል። ካኒ ወጂዱ ከናይ ሳይጀን ካምኒ ጆሊን ካሊና ጀዳ ያጣ ደሞዝ ሞት ነው። ገቲን ጭቡራ ዱ የእግዚአብሔር ጸጋ ስጦታ ግን ይላል ከናን ዋቀዮ ገሩ ግዜ ተቃራኒ ነው። እግዚአብሔር የሚያወራው የራውንድ ማጋ ፋላ ረጋ ዋቀዮ ጋር እንደተፈቱ የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ህይወት ነው ይላል። ከናን ዋቀዮ ገሩ ክርስቶስ ኢየሱስን ግሬኛ ዋቀዮ ክርስቶስ ኢየሱስን ጎፍታ ከኛን ወጭን ቶላ ከነም ወርጅሬኝ በረበራት መንግስተ ሰማይ ዝም ብሎ አይገባ። ሞቱማ ዋቃ ጨልሰኒ ኮማንት ገሉ እንደዳ ክርስቶስ ኢየሱስን ተቀበለው። ክርስቶስ ኢየሱስን ፍራታኒቲ ምክራንትም እግዚአብሔር ቃል ተናገር አቶ መለይ ድብ ዋቃ ይሮ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ለምን ተከምለ አሮጌ ነገር አልፏልና ክርስቶስ ኢየሱስ ነማሃራራ ሞማን በክርስቶስ ነው አዲስ ፍጥረት ነው ይላል። ያም ካሚን ለክርስቶስ ዳኔ ዮተኤ ግሬን ሶላካ ሁለት ጊዜ ይፈጠራል። ያም ዋና ክርስቶስን በመቀበል ሁለት ጊዜ ይፈጠራል። ለምን ሲያለማ ኒ ኡማማ ክርስቶስ ክርስቶስን ፍጥረቱ አንጀቹ ለንጀልከባሱ ማ እስሞ ኡማሜ ራቸር ሰጀልከባ የጸጋ የእግዚአብሔር ጸጋ ስጦታ ግን የዘላለም ህይወት ነው ይላል። ከናን አያና ዋቀዮ ገሩ እንጅሬኝ በረበራት ይላል። ስለዚህ ካናቢስ ሁለት አይነት ሰው አለ ማለት ነው። ለማለ ማጅራቸው ጌታ ኢየሱስ ክርስቶስን ተቀበለና ያልተቀበለ ማለት ነው። ወፍታዩ ሲንካፖራ ደካን ፍራንኔች ወይ ደግሞ በአንድ ሰው ውስጥ ሁለት ሰው አለ። ዮካይ ማለት ነው ተቆገሳ ነው ለማጅራቸው አሮጌ አዳምና አዲሱ አዳም ክርስቶስ ሙቫቪ ሳራይቱ ጅረጆ ነው። አሮጌ አዳምና ምክንያቱም የክርስቶስ አሮጌ የለም ክርስቶስ ሶሪ አዲስ ማለት የአሮጌ አዳምና አዲሱ አዳም ከተባለ አዲሱ አዳም ኢየሱስን ነው። ያ ስለዚህ ምንድነው ሰው በሁለት ይከፈላል። አንዱ አሮጌ አዳም አዲሱ አዳም አዲሱ አዳም ማለት ሰው ጌታ ኢየሱስ ክርስቶስን ከተቀበለ ምን ይሆናል? አዲሱ አዳም በውስጡ ይኖራል ማለት ነው። አዲስ ተፈጠረ ማለት ነው። ማንንም በክርስቶስ አዲስ ቢሆን አዲስ ፍጥረት ነው የሚለው ጌታ ኢየሱስ ክርስቶስን ከተቀበለ የኃጢአት ባሪያ ያልሆነ ማለት ነው። ምክንያቱም እግዚአብሔር ቃል ሲናገር በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው ማለት ነማ ተኮ ከሰጅራ ተኮ አዳሚ ሰሞፋት ጅራ ተኮ ከሰ አዳሚ ሳራቱ ጅራ ይጨላ ነሚ ከሚለ ክርስቶስ ተከናማኔ አራራ ጅራ ወይ አዳም ከነጭራ ሳራ ሰሞፋ ከነጭራ ገራገሩ ማሳንቀበኒ ይሮላሉ ዮካን ሞጂጂ ረማሳን ፍደን ዮካንስ ሞ ቡአሳን ነማስከነን ጀቹላ ይህ ማለት አሮጌ አዳም ሁሉ ጊዜ መሬታዊ ነው። ያ የሮባ የዳቢ አዳምን ሞፋኔ ስለመሬት የሚያስብ
ወይማ ለፋሳ ማሬታዊ ነው ወያብዮቾ ማሬታዊ ነው መነስባል ቢዮረስካን እኔ ብቻ ይላል አና ዱዋ እኔ ብቻ ይላል አና ዱዋ የስጋ ማንነት መገለጫ ምንድነው ጅረኝም ፎኒ ማለት የስጋ ስራዎች የስጋ ስራዎች ይገለጣሉ ማለት ነው ኦጂን ፎኒ ዳኒ ቦይቹ ለካኒ ይቦይ ይተብታል ኒ ኦጀጀቹራ በገላትያ 5 ላይ እንደምገኝ ገላትያ በቆና ሸንረጣቁ የስጋ ስራዎች ተገለጡ ናቸው ይላል ኦጂን ፎኒ ዳካኒ ከሙለታኒ ይላል እነዚህ ሁሉ ክርስቶስን ባልተቀበሉ ሰዎች ላይ ነው የሚገለጡት ጋውርኩኒ ሁንዲ ወራ ክርስቶስ እጂ ነው ለምን ትራቲ ሙለታቾ የሱ አምሮ ካልታደሰ ሰሙነ ማየና እንጂጭራ ሰው በክርስቶስ አምሮ ካልታደሰ ለምን ሰሙንሳ ክርስቶስ ዲው እንግደራ ለስጋ ስራዎች ይጋለጣል ኦጂ ፎኒ ቲፊ ኒ ኢሳጥላ ለስጋ ስራዎች አመቺ ነው የሚሆነው ኦጂ ፎኒ አቲፊ ባየም ጀታራቾ የሱ አምሮ ያለም ካልታደሰ ሰሙነ ማይና ናሮብኔ ሁሉ ግዜ አጣጥም ብቻ ያስባል ይሮንዱማ ኦጂ ጥቦ ያለቾ ሁሉ ግዜ አመጽም ብቻ ይሮንዱማ ያልነቾ ተንኮልም ብቻ ያልነ ማሩዋ ያለቾ ሁሉ ግዜ ስጋዊ ማንነት ይሮንዱማ ኦጂ ፎኒዳ ያዳማዊ ባርነት ጅረኝ አዳም ሁሉ ግዜ ምን ያስባል ሰውን ወጭቃል ነማ አመጽ ካልሰራው ይላል ዮኒ አመነ ነው ጀቅተ ካልተሳደብኩ ይላል ዮኒ ነረብስን ለተይዳ ካላደማው ይላል ዮኒ ይክስን ይዳ ካላቆሰልኩ ይላል ዮኒ መደስን ይዳ ነው ካልጎደው ይላል ዮኒ ምን ይዳ ነው ብልጽ ካልሆንኩ ይላል ዮና ጥንታን ይዳ ነው ሁሉ ግዜ ግዜው እንደጨላ ራስ ተኮር ነው ማቱ መሳጃ አላታይቹ ሁሉ ግዜ እግዚአብሔርን አያስቀድምም የሮንዱማ ዋቀዩን እንድርሰጨ እግዚአብሔር በፍጥረት ብቻ ነው የሚያቆ ዋቀዩን መሙማን በቃጮ ሁሉ ግዜ አዲሱ አዳም ያ የሮንዱማ ሙ አዳምን ያ የተለወጠ ነው ይጅራ በክርስቶስ አምሮ የታደሰ ሰው ለምን ክርስቶስን ሰሙን ሳራ ያጣት ባሪ አይደለም ገርብቸጭ ቡሚቲ እንደው ምን ያገኛል ማላከተዩዳ የዘላለም ህይወትን ያገኛል ይሬኛ በረበረ አርገተ ሰው በክርስቶስ ቢሆን ለምንዮክ ክርስቶስ ታይ አጣቱ ይከደናል ጭቡንሳን ይቀዳል ያጣት ስረት ያገኛል ይፈማ ጭቡ አርገተ አዲሱ አዳም አዳም ይያራ ወይ ደግሞ አዲሱ ክርስቶስ ዮሐንስ ክርስቶስ በውስጡ ይነክሳል ከሰ ሰዓት ማይቾ አይታችንም በዚህ ላይ ተናገራለች አንይ አዳሚ ፍራራ ከና ፈዳሙ ባከና ዋን ሳለማን ግድጅሩ አዲስ ወዳምና አሮጊ አዳም ማልና ምን አለ ሲባል አንዳንድ ጊዜ ማራ ሰው ራሱ መጠየቅ አለበት ስለ አዲስ ወዳም ሲነሳ አዳም ሲባል ሰው ሁሉ በቃ ያዳም ልጆች ነን ብለ ግርግር ይፈጥራል የመጀመሪያ አዳም ምን ነበር ስራውስ ምን ነበር አዲስ ወዳም ደግሞ ምንድነው ስራው ያመጣ ስለውጥ ምንድነው ብሎ አንድ ሰው ልጅ ማለት ነው በራሱ ህይወት ላይ ማለት ነው መጠየቅ አለበት ክርስቲያን ከሆነ ማለት ነው ያ ክርስቲያን የሆነ ሰው አሮጌ ማለነቱን መተው ያለበት ማለት ነው ለምን ክርስቲያናት ያለ ዱሎ ማሰከይ ሰጀሩ ኢየሱስ ቀበለ ያለ ሞፋ ያለ ሰሞፋ ድርቱር ሰናቹ ረሳ ድርት ተረሳ ኢዜ ገራ ሰሞፋ ዲቡን ቀውን ገራ ክርስቶስ ድርቤቹላ ለምን ክርስቶስ ወደ ክርስቶስ መጣ ወደ ኋላ መመለስ አለበትም እነሱን ሁለቱን በመንደው እናቀው አዲሱ አዳም በውጤቱ ነው እናቀው ሁለቱን እንዴት ነው ማሊምቤና አዳም ሰሞፋፊ አዳም ሳራ ማሊምቤና ኢጀሳን ይወክን ፍሪጅ ነው ኢጀሳን በእናቸው ወንጥረን ቶሎ መርካው ነው ቆያ ምንድነው አዲሱ አዳም ፍሬ ብዙን ጊዜ ማለት ነው የእግዚአብሔር ቃል ሲናገር በጨለማ ያሉት ፍሬ ያላቸው ምክራቶ ፍሬያቸው ቢኖርም የጨለማ ፍሬ ደግሞ ምንድነው ሞት ነው ይሮንድማ ጆለን ዱካና ከዛ ጅራታ ነው ጂንሳኒ ማሊዳ ወጂ ዱካናቲ ዱካኒ ማማል ቢዳ ዱዋ ቢዳቸው ስለዚህ ምንድነው ሰው ክርስቲያን ሆኖ ሁሉ ግዜ ማድረግ ያለበት ሁሉ ግዜ ያጥያት ህይወት የሚመላለስበት ከሆነ
አስቸጋሪ ነው። አሮጌ አዳም ማለት ብዙ ጊዜ ማለት ነው ማስመሰል ማለት ያልሆነውን ነገር ማስመሰል ማስመሰል ማለት የነበረው ጸጋ ከሱ ላይ ሲገፈፍ ከስላዳም የምንረዳ ነገር አለ። አሮጌው አዳም የሰራ ስራ ነገር ነበር፣ አርቲፊሻል ነገር ሰጥቷል። ምንድነው የነበረው ጸጋ ከሱ ላይ ሲገፈፍ ቅጠል መሰብሰብ ጀምሯል። ማለት ቅጠልና የነበረው ጸጋ ከሱ ላይ ሄደ። የነበረው ድሮ የነበረ ጸጋ የተጎናጸፈ ጸጋ ከእግዚአብሔር ኃጢአት ከሰራ በኋላ ከሱ ላይ ተገፈፈ ማለት ነው። ስለዚህ ምን መሰብሰብ ጀመረ? ቅጠል። ቅጠልን መገደም ጀመረ ብዙ ጊዜ ማለት ነው። አሮጌ አዳም ምን አደረጋል? ማመሳሰል ነው። በጣም ይገርማል ማለት ሁሉ ጊዜ በኃጢአት ያሉ ሰዎች ወይንም ደግሞ በክርስቶስ ኢየሱስ በሕይወታቸው ያልገነነ ሰዎች ሁሉ ጊዜ የሚያስቡት ሁሉ አንድ ይመስላቸዋል። ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏል ብሎ ጥቅስ ቢይዙ ማለት ሁሉ የዘቀጠ ይመስላቸዋል። ድንጋይን የሚያክል የሚያሰምጥ ነገር እየያዙ በቃ ሁሉም ሰው እኩል ይመስላቸዋል። ሁሉ ሰው ግን እኩል አይደለም። አሮጌ አዳም ያለበት አእምሮ ያልታደሰ ሰው ሁሉ ጊዜ ምን ብሎ ያስባል? ሁሉም ሰው የደዘዘ አእምሮ የዛገ ይመስላል፣ ልቡ የዛገ ይመስላል፣ እንደዛ ብሎ ያስባል። ቅጠል መሰብሰብ ማለት ራሱ ማስመሰል ማለት ነው። የነበረው ጸጋ ስለሄደበት ያንን ራቆቱን መሸፈን ፈልጎ ነው። በነገራችን የራሱን በራሱ ጥረት ማለት ነው፣ በራሱ በአፈጣጠር ማለት ነው። እና ኦልሬዲ ከነበረው ከመጀመሪያው የነበረበት ልብስ የእግዚአብሔር የሰጠው ክብር ከሱ ላይ ሄደዋል ማለት ነው። እና ዛሬም ማለት ነው በአሮጌ አዳም ባህሪ የሚኖሩ ሰዎች እያስመሰሉ ይኖራሉ። ፈጽሞ ጨርሶ ከእግዚአብሔር ጋር የማይገናኝ ማለት ያ አዳም ቅጠል እንደሰበሰበ ማለት ነው። ለምንድነው ቅጠል የሰበሰበ? የነበረ ስላጣ ነው። ነባሩ ነገር ስላጣ ሰው ለምንድነው የሚያስመስለው? ራሱ ላይ የነበረ ራሱ መሆን ስላቃተ። ሌላው ምንድነው እግዚአብሔርን ማስደሰትም ስለማይችል ሰውን ለማስደሰት እግዚአብሔርን ማስደሰት ያቃተ ሰው ምንድነው የሚያደርገው? ብዙ ጊዜ ሰውን ለማስደሰት ብሎ ያስመስላል። ነምኒ ዋቀዮን ገመችሱ እና ረጠቤ ወጂ መናማቂ ሰቶጂ ልመናማትኩኒ ረጠቤ ልመናማትኩኒ ጀቻጣ ኢትፈከሱ ጀልቀበት ፈከሲቱ ተውጀ ኤገለጨ ማለት ኩኒማ አዳም ጀልቀበት ባላ ወልትቀበ አያኒ ሰራሶኪናን ኡምኒ ሰራሶኪናን ኡፈኒ እንኒ ሰራቶ ሶኪናኒ ባላ ፍትቀቡ ጀልቀበቹ ኩማል ፈከሱዳ ኢትፈከሱዳ ወያ ፈከሱዳ ባንዲ ወያ ተውደንዳ ሰዱር አርጋት ሰዱር ቱረሰን ገጁደንዳ ገሩ ኢትፈከሱዳ ጎዴ ራጀቹ አዳም ከሰይ እሄ ደሞ ከምንድነው የሚፋለሰው? እግዚአብሔር ቃል ሲናገር በብሉክ በፍጹም ነፍሲ በፍጹም ነፍሲ አምላኪን ወደላል እግዚአብሔር አምላኪን ወደላል። ሁለት አይነት አስርቱን ትእዛዝ ራሱ እና የመጀመሪያ አምላኪን ወደላል አምላኪ አንድ አምላክ ነው እርሱን ወደላል በፍጹም ልብ በፍጹም ነፍሲ እግዚአብሔርን ወደላል። ሰው በፍጹም ነፍሱ በፍጹም ልቡ እግዚአብሔርን ካልወደደ ሁልጊዜ ያስመስላል። ያለው ነው የሚመስለው አጠገቡ ያለው ነው። ሁሉንም ሰው መስሮ ነው የምኖረው። ስለምንድን ነው ምን ያወራ ነው ያለ? ስለ አሮጌ አዳም ማለት ነው። አዎ። እና ብዙ ጊዜ አዳም የሚባል ነባር ህይወት አለ። አዳም ከጀረም ኩኒ ጅረኛ ቱሬ ቀበቱሬ ኢሸከማሚቲ ዮካንሞ ሶባሚቲ ዋንትቸቸ ጅረኛ ውልፋታ ዶቲ ከነሜ ወጂቲ ከነሜ ሁንደ ቀበቱሬ ገሩ ወጂሰን አራኩ ፌራ አማናሙ ዳቡዳኒ ካራሰን አራ ዳንዲሰን አባዴታቹ የነባሩ አዳም ማለት ነው። ስለሱ ነው ያወራን ያለ። እና ነባሩ አዳም ብዙ ጊዜ ምንድነው የነበረው ነገር የተሰጠው ስራ ነበረ፣ በዛ ላይ ታማኝነት ጎሎ ማለት ነው። ከዛ የጎደለ ሰው ነው አሮጌ አዳም ማለት። የጎደለ ማለት ነው ሙሉ አይደለም ማለት ነው። ስለዚህ ሙሉ ስላልሆነ ምን ያደርጋል? ቅጠል መሰብሰብ ጀመረ ማለት ነው። ምኑን ለመሸፈን? ራቆቱን ለመሸፈን፣ የጎደለውን ነገር ለመሙላት። ሰው አንድ ጊዜ
ማስመሰል ከጀመረ ማለት ነው ነባሩን ነገር መተካት አይችልም። የግድ ግን ምንድነው ማድረግ ያለበት? በቃ ለማስመሰል ጥረት ያደርጋል ማለት ነው። ይሄ አሮጌ አዳም ባህሪ ነው ማለት ነው። ይሮንድማ ወጂን አዳም ካና ወጂን አዳም ሰሞፋይቹዳ ኢትፈከሱራ በቃ ዮኪን ሞዋንተ እንጅሬ ሰናዋን ጉቱፍ ጀለትዩ ኢትፈከሱራ አፊ ተጣፊ ጎረጆላ አው ብዙን ጊዜ ሰው አጣተን በሰራ ቁጥር ምን ይሆናል? የተራቆተ ይሄዳል። ሁሉ ጊዜ ሰው አጣተን ሲሰራ እየጎደለ ነው። የእግዚአብሔር ክብር እየጎደለ ይሄዳል። የእግዚአብሔር ክብር እንዴት ነው የሚጎለው? ሰው አጣተን ባበዛ ቁጥር የእግዚአብሔር ክብር እየጎደለ ይሄዳል። የእግዚአብሔር ፕሬዘንስ የእግዚአብሔር ማነት ከሰውየው የራቀ ይሄዳል ማለት ነው። ሁሉ ጊዜ ይራቆታል። ባጣት ማንነት የሚኖሩ ሰዎች ባጣት ክልል ውስጥ የሚኖሩ ሰዎች ያጣት ክልል ማለት ስጋ ስራዎች ማለት ነው። ዝሙት፣ ርኩሰት፣ መደባደ፣ አድመኝነት፣ ክርክር፣ ጥላቻ በተለያየ መንገድ ማለት ነው። ሰው ይጣላል፣ ጥላቻ ውስጡ ጥላቻ ይነክሳል። አንድ ነገር በሰውየው ውስጥ ነገሰ ማለት ያጣት ባሪያ ማለት ነው። በነገራችን እግዚአብሔር ተቆጡ ይላል። አዎ ግን በቁጣቸው ጻያ ይግባ ይላል። ትክክል ነው። በዚህ ደግሞ ተቃራኒ ሰዎቹ እንኳን ሰው እግዚአብሔር ራሱ ይቆጣል። እግዚአብሔር ለምን እንደሆነ የሚቆጣው? የሚቆጣ ለማስተካከል ሰው ሲያጠፋ ይቆጣል። ሰው ስለምን እንደሆነ ሰው ላይ የሚቆጣ ጥፋት ሲሰራ ማለት ነው። ወይ ጥፋቱን ለማሸፈን ሊሆን ይችላል። እኔም ማስበው አንዳንድ ሰዎች ምን ያደርጋሉ? ጥፋታቸውን ለመደበቅ ብሎ ሰው ላይ ይቆጣሉ። ሁለት ቁጣ አለ። ጥፋት ናቸው ማለት ውስጣቸው ጥፋት ይያለ ውስጣቸው ያጣት ክምር ይያለ። ብዙን ጊዜ አንዳንድ ሰዎች እንደማን ምን ያደርጋሉ መሰለሽ? ትልቅ አጥያት ምን ያደርጋል? ትንሹን አጥያት ሄዶ ያሳድዳል። ቢፈለማ ለምን ይያሩር ይከሙ ቢፈለማ ጅራቹራ ኩንካናማ ሚቲቲ ዋቀዩዩ እንዴ ከማይቾላ የረተ ኮተኮ ለምን ጀልና የሮጀቱ ማፍ ጀልና ወጀት ጀለ ለምን ተኮ ለማ ተኮ ለክሙ እንደንዳ እንት ኤከም መስኒ እን ጀልና ወጀት ሱን ጀልን ኮ ስሪ ረጀለ ዋንሳ ኦፊሳ አመንሲ ሴፊ ጅረኛ አዳም እን ሞፋራ ካና ነሞ ጀቺ ሰጁ አን ስሪ ላይ ለሮንዱማ ፈከኛ ባዳም የሮ ደፈ ዋቀዮ ጋፈተ ነኖ ቀደ ኡጋዱበተ ጀለ ማሪ ጀና ሲንሶ ዳር እን ኮ ቀደ ጀለ ዋን ጀቲ ቤከቱ ጀቹ ጀል ከበታ ማኔራቹ ገሩ መርገሲ ሞ ሸትና አላተ ከኖ ኮ ደ ጀለ ኩሉ ማሳዋ ይቹ ዋንተ ጎደ መስራ ሞ ኤከሙ በርባሪ ረዳም ዮርግኔ ረተችል ተቄ አንከነን ጎደ ዋንተ ተ ኤፊ ካናና ተጀት ሚቴችሁ ገረብራራ ሰት እሸትና አላ ተከና ጎደ ሰበበተ ኤፍ ገቲ እሸትና ከንዲ ተረማለ አናሚቴችሁ በርባሪ ተችሁ ኤከሙ በርባሪ ረችሁ ዋቀዮ ገሩአተው ማለ ኤከም ሰና ማፍ ኤከም ሰዋቀዮ ረዋደባምኑ ነምለ ዩበለይ ሳርገ ኤከሙ ደንዳ ዋቀዮ ለ ወለሰና ማርግናይን ኤከማ ገሩ ማልተ ረደብ ዋቀዮ ራ ኤከም ሰገሰንቲ አዱን ሊጥልየት የሰቁጣም እንደሞ ለምና የሰው ቁጣ እግዚአብሔርን ጽድቅ ላይ አቆማ አይችልም ይላል። የሰው ቁጣ የእግዚአብሔርን ጽድቅ ላይ አቆማ አይችልም ይላል። ጅረኛ አዳም ጋር ይሮንዱማዳ ማሊዳ ጅረኛ ጅጅረማይን ቀምኔ ይሮንዱማ ጅረኛ መሰድሯኒ ሰኩፈሰን ሳባርሳሰን ከሳባውን ደደውጭውራ ጅረኛ አዳም ጀቹኒ ናምኒ አዳም ሞፋተ ይጅራቴ ኢሳኖ ጀጁን ደንደው ሰቲኖ ጀጀም ኢቲኒቹ ሰቁላ ደንኒቹ ሰዱዋ ደንኒቹ ሰል ኢንዱ ደቲን ጀራ ሜረንኒቹ ሰቲን ቦነ ሚቲቹ ሰቲኖ ጀጀንስ ሚቲቹ ሰቁላ ጠኤ ዋኖ ፈትራቤ ባሎ ወርቲቀሙ ደቹ ሲገለራ የመጀመራ አዳም ማለት ነው። ሰው ሚኩራራበት አይደለም አሮጌ ስለሆነ ማለት ነው። እንደገና ራቆተ ደሞ ሟቺ ነው ማለት ነው። አንዳንድ ጊዜ ሰዎች ምን አደረጋ ሰራውለት ይላሉ። ብዙ ጊዜ አጣተን በሰው ላይ ተንኮል ሰርተው ማለት ነው ሰራውለት ይላሉ። ድብነ የሆነ ነገር በሰው ላይ ከፋትን ሰርተው ለከለ ሰራውለት ለከለ ሰራውላት ምናምን ይላሉ። ነገር ግን ባሪያ ውስጣቸው ባርነት በነሱ ላይ እንደምነክስ አቁም። ሰው አጣተን በሰራ ቁጥር እየጨለመበት ነው የሚሄደው። አጣተን ባበዛ ቁጥር በሰው ላይ አመጽን በመሰራ ምን ሆናል? ሰውዬ የተራቆተ ይላል። የመጨረሻ ምስኪን ደሃ ነው የሚሆነው። ምክንያቱም ያጢአት ባሪያ ነበራችሁ ይላል አባጃ። አዎ እዚህ ጋር ራሱ መጀመሪያ ያጢአት ባሪያ ነበራችሁ ድሮ ማለት ነው።
ወደ ጌታ ሳይመጣ በፊት አንድ ሰው እሱ ምንድነው አጥያት የሚያሰራ ምንድነው አሮጌ አዳማዊ ባህሪ ማለት ነው ሰው ወደው አይደለም ማለት ነው ከዛኛው ካሮጌ ስላልወጣ ያንን አሮጌ ነገር ይሰራል ብዙ ጊዜ አሮጌ ይፈልጋል እንዴ አይፈልግም ጅሬኝ ሞፋራ ዩኪን ዋንቲ ሞፋን ኢምበርባደም ሰሞፋ ደበርሰኒ ሳራ ፊዱዌቹ ከናፊ ገራገሩማ አዳም ሳራፊ አዳም ሰሞፋ ግድጅሩ ያፈካብኑ ረህድምና አንጀቹራ ገረዋቀዩትን ማፊዱራፊ ገረዋቀዩት ስቁራ ፈዲን ቀቡ አዳምን ሞፋ ራወቴ ፈዲን ቀቡ ሰበምንሳ አባራሜ ጅረቹ ሂንዱታ ቢዮራርፍቴቲ ገረብዮት ደብት ወይ ቢዮስላ ካፍቴትሩት ቢዮ በርባደ ለፈከና በርባደ የመጀመራ አዳም ማለት ነው ብዙ ጊዜ ማለት ነው አይታቹ እንደሆነ ካፈር መጣ ወደ አፈር ትመለሳለ ስለተባለ ይሄን መርገም ስለሰማ ሁሉ ጊዜ ወደ አፈር ነው አፈራማ ነገር ነው የሚያስበው ንግግሩ አፈራማ ነው ተስፋ የለው ማለት ነው ስለ ነገ ተስፋ ብራን ነገር አስበው አሮጌ አዳም ማለት ነው የሮውንድማ ቢዮራችሁ ነው አንተን ያዱ ለፈቀናችሁ ቢዮራሉት ቢዮት ደብተው አንጀራም ይብጨጫ አዳምን ሞፋን ይችላል ወይ አዳም ሞፋራ ገባብስ ነገር ማለት ይወደባኔ አዳም ሳራ ማሪ ሰጀድ አዳም ሳራ ከና ጀልቀሙ አጥፊከት ማለት አርገጠት አዲሱ አዳም ያ ሰው በክርስቶስ ለወጥ ውስጡ ይቀየራል ከአጥያት ርቃል ንሳይ ገባል ማለት ነው ለንሳይ የሚገባ ፍሬን ያደርጋል ውስጡ ደስላል ባርነት ነፃ ይወጣል ማለት ነው ነፃ እንዳንድ ጊዜ ነፃነታችንን በትክክል መግለጽ አንችልም ሰዎች በቃ ይከለም አንድ ነው ምናምን ብለው ያስባሉ ንሳይ ገባን ንሳይ ገባ አንድ ሰው አንድ አይደለም ብዙ ጊዜ ንሳ ሰው ሲገባ ምን ሆነ ውስጡ ፍሬ ሆነው ነፃ ይወጣል ማለት ነው ያጣት ባሪያ ስላልሆነ ውስጡ ነፃ ይወጣል የዘላለም ህይወትንም ተስፋ ያደርጋል ውስጡ አንድ ሰው ንሳ ከገባ ሁሉ ጊዜ ዘላለም ህይወትን ይናፍቃል ማሽ አምላክን ፍታ ያለው ይላል ዳዊት ራሱ ምን ብሎ ይናገራል ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ትናፍቃለች ይላል ነፍሴ የእግዚአብሔር አደባባይ ትናፍቃለች ይላል ሁሉ ጊዜ የእግዚአብሔርን መገኘት ትናፍቃል አዲሱ አዳም ሁሉ ጊዜ ምን ይፋ የመንፈስ ቅዱስን ይጠማል ሁሉ ጊዜ ጽድቅ ካልሰራው ይላል ሁሉ ጊዜ ጽድቅ የእግዚአብሔር ቃል ምን ይላል ዝማራችን ከኔ ዘንድ አርቆ የመሰንቆን ዜና አላደምጥም ይላል ብሉ ክለራሱ ማለት ነው ነገር ግን ፍርድ እንደውሃ ጽድቅም እንደማይደርቅ ፈሳሽ ይፈሰላል ፍርድ እንደውሃ ጽድቅም እንደማይደርቅ ፈሳሽ እንዲፈስ የሚፈልገው አዲሱ አዳም ነው አዲሱ አዳም ማለት በክርስቶስ ኢየሱስ የተለወጠ ክርስቶስን የተላበሰ ማለት ነው ውስጡ ክርስቶስን የለበሰ ያጥያት ስለትን ያገኘ አጥያቱ ተከደነለት ሰው ይላል ምስጉናቸውላል አጥያቱ ተከደነ አጥያቱ እግዚአብሔር የማይቆጥርበት ሰው ማለት ነው ጽድቅን በክርስቶስ ያገኘ ሰው ማለት ነው አዲሱ አዳም ባሪያ ያልሆነ ማለት ነው ሁሉ ጊዜ ነፃነትን የሚያውጅ ውስጡ ነፃ ወጥቶ ሌሎችን ነፃ የሚያወጣ ማለት ነው ውስጡ ሁሉ ጊዜ ጽድቅን ይራባል የእግዚአብሔር ቃል ሲናገር ራሱ በሌላ ስፍራ ላይ በማቴዎስ ወንጌል ላይ ጽድቅን ምራቡን እንደምጠሙ ብፁዓን ናቸው ይላል ለምን ስባል ይጠግባሉ ይላል ጽድቅን ይራባል አሮጌ አዲሱ አዳም ሁሉ ጊዜ ምንድነው መገለጫው ጽድቅን ይራባል ጽድቅ ካልሆነ ይላል ፍትህ ካልሆነ ይላል ፍርድ ትክክለኛ ፍርድ ካልሆነ ይላል ለእግዚአብሔር ካልታዘዝኩ ይላል ክርስቶስ ካልነገሰ ይላል መንፈስ ቅዱስ ካልመጣ ይላል ወይ አዳም ሳራ ከና ወይ ክርስቶስ እጅራ ይሮካስ ነው ትሬኛ ነማ ከሰት ጅጅራ ማፍዳ በተል ማት ትሬኛ ሞፍማ ነማራ ፈገሳ ገራ ሐራት ነማፍዳ እሰዱዋ ሞብቲ ትሬኛ ነማላት ቀልቤ ጅጅራቹ ነው አባርሲሳ ነማ ነሚ አከረፈቴ ዋቀዮት ዴቡ ነማጎዳ ትሬኝ አዳም ሳራ እጅራ ክርስቶስ እጅ አዳም አዲሱ አዳም ማለት በነገራችን አንዳንድ ጊዜ ማለት ነው
ክርስትና ማለት ሰው ተነጥቆ እንዳለ በቃ ምንድነው የሚባለው መልአክ ሆኖ ይገለጣል ማለት አይደለም። ቀን በቀን ፍራ እግዚአብሔር ምንም እንኳን ደካማ ቢሆን ምንም እንኳን ቢያጠፋ ፍራ እግዚአብሔር ውስጥ ይኖራል ማለት ነው። አዲሱ አዳምን ያወቀ ሰው ከአዲሱ አዳም ጋር ያዋለ ሰው በምንም ታምር ልዩነት አለ እና ከኒ አዲስ እሳ አዳም ሳራ ካና ጆል በሬቹዳ ዋቀዮን ሶዳ ዋቀዮ ከሰጅራ ዋቀዮን ሶዳታ ወይ ዋቀዮ ሲያደጁዳ በኩም ስማዮ ካን በውቀት የእግዚአብሔር ነገር ውስጥ ይኖራል። ምንም ቢሆን አሁን ቢያጠፋውን ካን ንሳይ ይገባል። እንዳጠፋ ለምሳሌ ሰው እንዳጠፋ ማን ነው የሚያሳውቀው? መንፈስ ቅዱስ ይወቅሳል፣ ውስጡ ያሳስበዋል፣ ንሳ እንዲገባ ያደርጋል። ጥፋት ላይ ጥፋት ሊናውን በክርስቶስ ደም የነጻ ስለሆነ አዎ በጎ ሊና አለው፣ በጎ ሊና አለ፣ ንጹህ ልብ አለ። ቶሎ ይመለሳ መለስ ስላል መለስ የማለት ነገር አለ፣ የመደንገጥ ነገር አለ። ጨክኖ ልቡ ተደንድኖ ወደፊት አይሄድም። ለምን ሲባል ሰው ስለሆነ ጌታ ኢየሱስ ራሱ ምን አለ? በዚህ ምድር ላይ በዚህ ዓለም ስትኖሩ ምን አለ ያለ? በዓለም ሳላችሁ አለባችሁ አለ። መከራ አለባችሁ፣ አይዛችሁ፣ አሸንፌያለሁ አለ። አሜን። በየለፋ ከነ ረይሮ ጅስተን ጀደ ኮፍታ ኢየሱስ ቆምስ ጅራ ጀባጣ አንገሩ ሞኤራ ጀደ ከናፊ ክርስቶስ ከነራ ከነ አርገኑ ማሊዳ ቀልቤ ጅጅረና አርገን በለሳ በለስን በይኩ ደንደው ማሊፍ አኒ ፈብየለፋቲ ወንጌለ ዮሐንስ በቆና ቁዳላማ ሰደት ይረት ማጀራ አኒ ፈብየለፋቲ ያዳ የዮሐንስ ወንጌል ምዕራፍ 12:8 ላይ እኔ የዓለም ብርሃን ነኝ ይላል። ጌታ ኢየሱስ እናንተ ውስጥ አዲሱ ክርስቶስ ማለት አዲሱ አዳም ማለት ነው። እናንተ ውስጥ ካለ ሁሉ ጊዜ ምን አለ መሰላችሁ? ምንም እንኳን ጥፋት ብታጥፉ ብርሃን ስላለ ብርሃን ጥፋታቸውን ያሳያል፣ ክፋታቸውን ያሳያል። አንዳንድ ሰዎች ምን ይላሉ መሰለ? ድፍረት ሲበዛባቸው ምን አጠፋ ይላሉ። እኔ እኮ ደባቴ ነው በአባቴ ወጣ ይላሉ፣ ሲፈልጉ ማለት ነው። ትዕቢታቸውን ሲገልጡ ህሊካቸውን ሲገልጡ እኔ እኮ ህሊከኛ ነኝ ይላሉ። እኔ እኮ በአባቴ በእናቴ ነው የወጣው፣ በዘራችን እኮ ነው ይላሉ፣ ሲፈልጉ ደግሞ ማለት ነው። እና ቅድም ተናግሬን ያለፍንበት የአዳም ባህሪ ማለት ነው ለኃጢአት ባህሪያ ያደርጋል። የክርስቶስ ባህሪያ ጨርሶ የክርስቶስ ባህሪያ አይደለም። እንደዚህ ዝም ብሎ ግትርነት እኔ ነኝ የሚል በቃ እኔ ነው ሁሉም ነገር እኔ ነው የሚያውቀው ብሎ የሚከራከር የሚተብት ሰው እሱ አዲሱ ክርስቶስ ጋር የተገናኘ አይደለም ማለት ነው። እንነማ ከሲዳችሁራ አነቱ ቤካ አነቱ ደንዳዳ ሁንዱማ የነቱ በቴ አነቱ ብረጌ ነሚነድሩ ሲያርገንጅሩ ጀደከንዶበቱ እና ጅራቱን ጅሬኛ መወፋራችሁራ ጅሬኛ ሳራ ሰካን ክርስቶስ ሚቴችሁ ፋላራችሁራ ከናፊ ጅሬኛ ክርስቶስ ሳራ ከነራ ይሮ አርግኑ ገራገርማ ጉዳቱ ግዶ ጅራችሁ ለፋፊዋ ቀሰሚዳፊ ደችራችሁ ከናፊ ሮንዱማ ክርስቶስ ሳራ ከነራ ዋናር ገጠን አከሰልፋትን ይላልናችሁ። ከአዲሱ ክርስቶስ ከአዲሱ አዳም ያገኛችሁትን ውጤት ማለት ነው እንደ ቀላል እንደ ዋዛ አትቁጠሩት። በእግዚአብሔር ዘንድም በሰው ዘንድም የከበረ ስጦታ መንግስተ ሰማያትን ያገኝብን ቁልፍ ነው፣ መንገድ ነው። እረፍትና ሰላም የተገኘ በአዲሱ አዳም ነው፣ በሌላ አይገኝም፣ በገንዘብ አይገኝም። አዲሱ አዳም ማለት ማን ነው? ክርስቶስ ኢየሱስ። እና ምን አደረገ? ያንን ሞት የሚያመጣውን መርገም ወደ ለወጠ፣ ወደ በረከት ለወጠ። አሜን። ሰው መፍትሄ አጣውትን መፍትሄ አመጣ። ነምኒ ጅጅረማ ነምኒ መላ ፈለከን ትራቤትዩ ፈላፊ መላፊ ደረጃቹ ነምኒ አከንዲዱ ኡዳፍ ካርቲ እቲ ሙርቴ ፈመትዩ ነማራ ዱአ ካሴቹ ዱአ ተምቲን ካሴ ኦፊሳዲ ዱአ ኑራ ካሴ ክርስቶስ እንዴታ ያደርጎ ከኛ ላይ ሞታ ነሳ ሞቶ ሞቴኛ ላይ ከኛ ላይ ሞታ ነሳ። ሞታችን የቀረ ከኛ ላይ ሞት የሄደብን የጠፋ በምንድን ነው? በክርስቶስ ሞት ነው። ሞት ተዋጠ ማለት ነው፣ ተውጠዋል የለም ማለት ነው። በክርስቶስ ሞት ሞቶ ጌታ ኢየሱስ ምን አድርጓል? ተነስተዋል። ከሱ ጋር ተነስተናል ጳውሎስ ሲናገር ደግሞ ማለት ነው።
ስለዚህ አድሱ አዳም እና አሮጌ አዳም ማል ማለት ነው ሰማይ ምድር ነው አይመሳሰልም ሰው ማለት ያገኘበት ሰው ማለት ያገኘበት አድሱ አዳም ነው ኢየሱስ ክርስቶስ ጌታ ነው ለምን ጋር እንት ይመረርገት ለምን ጋር እንት ይጅረኛርገት ለምን ጋር እንት ይባየ ማልቱሬ ክርስቶስ ሰጀደሙ አዳም ይሳራ አለችው ካናፊ ሄሮንድማ አዳም ይሳራ ካነ ተቀበብ ነጅራጁ ራፊ ዋቀዮ ከሮራሳ ከሮሴ ኢልመሳኑት ንፈርጌ ጅረቹ በአዲሱ አዳም ህይወት ያገኘልን በሱ እንዲኖር እንደፈቃዱ እንደሳቡ ወጥ እንድንገባ የእግዚአብሔር የአብ ፍቃድ ነው ወልድ የአብን ፍቃድ ሊፈጽም ነው የመጣ መንፈስ ቅዱስ ደግሞ ክርስቶስን ኡነት መንገድ መሆኑን ሁሉ ጊዜ ይነግረናል ማለት ነው ስለአዲሱ አዳም ሁሉ ጊዜ የሚናገር ማን ነው መንፈስ ቅዱስ ነው በግልጽ የሚናገር እና በዚህ ምድር ላይ የስለ ክርስቶስ ያልሰማ ሰው አለ እንዴ የለ ሁሉ ሰምቷል ማንኛችን ክርስቶስን አልሰማው አላቀውም ብለን ምናመልጥበት ነገር የለም ከዚህ አዲሱ አዳም ጋር መተዋወቅ ከዚህ አዲሱ ጋር አዲሱ አዳም ጋር ደግሞ የሱን ጽድቅ መተባበር ከኛ ይጣበቃል ማለት ከሰው ልጅ ሁሉ ይጣበቃል ማለት ነው ሰው ልጅ ከውርቀት ነው ወደ መነሳት የመጣ በጌታ በኢየሱስ ማለት ነው ለሁላችን የተሰጠ ስጦታ ነው ደግሞ ማለት ነው የጌታ ስም የተባረከ ነው ሁሉም ተመገኛ አፍካንከነ ሜዳችሁ ለክርስቶስኩን ፈይሳለችሁ ጅሬኛው አንተ ተኤፊ እሰጥቀውም ከጅራኑ ፊ የሮውንድማ ከሮራዋ ቀዮቴችሁራ ካዮዋ ቀዮቴሰችሁራ ኤቢፋማ ጉያራችሁራ ለማኑ ጀራው ተከን ለማን ግዱ ከንጅራን ጀችሁራ ግራገሩማ ጅሩ ሰማይ ምድሪ ተውዳ ጅሬኛ ፊዱ አዲሱ አዳም ጀቹኒ ህይወት ነው አሮጌ አዳም ጀቹኒሞ ሞት አሮጌ አዳም ማለት ሞት አዲሱ አዳም ማለት ህይወት ስለዚህ እኛ ምንድነው የምንጎራ መሆን አለብን ከአዲሱ አዳም ጋር መተባበር አለብን ማን ክርስቲያኖች በሙሉ ይሄ ሁሉ ለሁላችን በርቷል የጌታ ስም የተባረከ ይሁን እኔ ያለም ብራን ነኝ ያለ አዲሱ አዳም ነው የመጀመሪያው አዳም ምድሪቱን አጨልመዋል በመርገም ነው ምድሪቱን የሸፈነ ራቆት ሆነ ራቆት ሞት ማለት በጣም ያሳፍራል ማለት ነው አሳፋሪ ነው እና እሱ ደግሞ ግን የክብር ልብስ አለበሰን የጌታ ስም የተባረከ ይሁን ተባረኩ ወገኖቼ ይሄ ሁሉ ይድለኔ ለናንተ ደርሷል ኢየሱስ ክርስቶስ አዳኝ ነው ኢየሱስ ክርስቶስ ከሞት አነሳን ከራቆት ጸጋ አለበሰን ስለዚህ ሁላችን ማለት ነው ከራቆት ወጥተን ወደ ጸጋ ገብተናል እና ሁሉ ጊዜ ጸጋ የተሰጠን እንዲሁ የተሰጠን የማንም ድካም ሳይሆን ጌታ ኢየሱስ ክርስቶስ ደግሞ የሰጠን ያንን ስጦታችን ተቀብለን መንግስተ ሰማያት ወራሾች ነን የጌታ ስም የተባረከ ይሁን ምንም እንኳን መከራ ቢበዛ ፈተና ቢበዛ አላፊ ነው ሁሉ ነገር ቀሪ ነው ከጌታ ከኢየሱስ ያሸነፈ አሸናፊ ጌታ ጋር መንግስተ ሰማያት የኛ ነው ኢየሱስ ክርስቶስ ጌታ ነው ዝም ብሎ ከቶ ፎክራም አይደለም ማለት ነው አዲሱ አዳም ወርቆ እንደወጣ ቅጠሉ እንደሰበሰበ አይደለም ማለት ነው ኢየሱስ መጥቶ አሸንፈዋል ቅጠል ሳይሆን እሱ ከላይ የመጣ ጸጋ ነው ያለበሰን ከላይ የመጣ ጸጋ ነው ያለበሳቸው ሁለተኛ ከናንተ ላይ ራቆት ሄደዋል ማለት ነው እፍረት ሄደዋል ሞት ሄደዋል ማለት ነው ጎፍታን ከኛ ኢየሱስ ክርስቶስ ሮድ ፈማልጎሬ ባለ ነው ለተቀብሱኒ አዳም እንደ ሞፋንሱኒ ጅሬኛ ከኛራቲ ባለ ወለተቀቡኒ ኑራፌ ረቹ አያናዋ ቀራ ሰጉባራ ፍደንት ዊሴ ረቹ ሰዱዋማ ሚቴቹራ ዱአኑ ራካሴ ጅሬኛ ነው ከኔ ረቹ ዋቀዮ እጅ ሰገርገጭነቱ ወለትን ፍሮም ሰረቹ ዋቀዮ እጅ ወለትን ዊድ ረቹ ኩን አለናማው እንዳፍካን ከነ ሜረቹ ነሚ ፍራቹ ሪሴ ፍራቹ ቪ ፍራቹ ኢዙን ገረብራ ገሩ ነማውን ድማፍ ጎፍታ ኢየሱስ ክርስቶስ ከነ ሜራ መቀበልና አለ መቀበል ይሄ ስጦታ ማለት ነው ይሄን አዲሱን ክርስቶስ አዲሱን አዳምን መቀበልና አለ መቀበል ሌላ ጉዳይ ነው ግን ለሁሉ ሰው ለሰው ልጅ ሁሉ ለወደቀ ለሞት የተፈረደበት ሰው ሁሉ በሙሉ ኢየሱስ ክርስቶስ ማን ነው ስጦታ ነው ኢየሱስ ክርስቶስ ጌታ ነው ጌታ ብስተባርካችሁ ሌላ ቀን እስከምንገናኝ ድረስ በሰላም ቆዩ ሁሉ ጊዜ ወገኖቼ ከአዲሱ አዳም ጋር ተባብረን
ከአዲስ ወዳብ ጋር ተዛምደን መንግስ ሰማት ወራሾች መሆን አለብን። ጌታ ይርዳን፣ ጌታ ይርዳችሁ። ዋቃ የስናይብሱ አዳም ሳራ ካና ጆልት ፍሮምነ ሳጅ ወሊ ገለጅ ረኝ በራፋራ ካር አሉቲ ዋቃ የኑና ገርጋሩ ዋቃ የስና ገርጋሩ ኑጅራጣ ይብፈማ ሳራ ካንካም ነው ሰንታገኛ ስመረጥ ሙራ ራጣ የእግዚአብሔር ፍቅር የጌታችን ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ኮላችሁ ጋር ይሁን። የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት ከእናንተ ጋር ይሁን። እግዚአብሔር በፈቅ በነኖር ሌላ ጊዜ በሌላ ራስ ከምንገናኝ ድረስ የእግዚአብሔር ጸጋ ይብዛላችሁ እያል የዛሬውን ፕሮግራም እናጠቃልላለን። ሻሎም ያለል ዋቀዮ አባ ይልማ አፍሮ ቁልቁሉ ከናን አፍሮ ዋቀዮ ይንዱ ማገሰኒ ወጅነታው የአብርሃም ገውለ ገሩት ከንማኒ ነጋሲን ጀነት ሙራ ኤፒፋማ